የኢትዮጵያ ብሔራዊ ባንክ የዋጋ ንረትን ያረጋግባሉ የተባሉ የገንዘብ ፖሊሲ ማሻሻያዎችን ማድረጉ ይታወሳል። ከነኚህ ማሻሻያዎች መካከል ቁልፍ በሆኑ የውጭ ንግድ ዘርፎች በተለይም ደግሞ የማኒፋክቸሪንግ ዘርፎች ላይ የተሰማሩ ላኪዎችን ለማበረታታት የውጭ ምንዛሬ ማስተላለፍ ግዴታ ከ70/30 ወደ 50/50 ቀመር እንዲሻሻል አድርጓል። በዚህ መሰረት የሸቀጦችና የአገልግሎት ላኪዎች ካፈሩት የውጭ ምንዛሬ ገቢ 50%ን ለብሔራዊ ባንክ 10%ን ለባንኮች እንዲያስተላልፉ ቀሪው ደግሞ በራሳቸው የባንክ ሂሳብ እንዲያስገቡ የተደረገበት ነው። ለመሆኑ ይህ ማሻሻያ ለላኪዎች የሥራ ሂደት ላይ ምን ፋታና እድል ፈጠረላቸው? አሁን የኛ ድርጅት ሞሮፍ ጥሬቃዎች ነው የሚያመጣው which is ከቡና ጋር ለተገናኙ ማሽኖች የለማበጠሪያ ማሽኖች ግሪን ፕሮ ጆንያ ምናስመጣበት እንት ነው ግን ሞር ይሄ ከ20 ወደ 40% መሆኑ ሞር ማኒፋክቸሪንግ ሌላም ዘርፍ ላይ ያለንን የሥራ ድርሻ ለማስፋትና በተለያየ ቦታ ማኒፋክቸር ለሀገር ውስጥም ኤክስፖርትም የሚሆኑ እንደ ድርጅት ያቀደንና የተንቀሳቀስን ነው። ሞስሊ ፎከስ ያደረግነው ቡና ለኤክስፖርት ነው ግን ይሄ ነገር ደግሞ ግዴታ ጎን ለጎን መሄድ ስላለበት እንደዚህ አይነት እቅዶች እንደ ድርጅት ያሰብንና ያቀደን ሞር ወደ ማኒፋክቸሪንግም ገብተን ሀገር ውስጥም ያለውንም የዚህ የግሽበቱንም ሁኔታ ሞር ለማስተካከልና ኤክስፖርትም ለማድረግ በተለያየ ጥናቶች እያደረግን እንገኛለን። ሌላው ደግሞ የኢንዱስትሪ ግብአትና ጥሬ ዕቃ ለማስገባት ሲያጋጥማቸው የነበረውን ችግር በማሻሻል ምርታማነትን ለማሳደግም ቁልፍ ሚና ያለው ሲሆን በሥራቸው ላይ ሊያጋጥማቸው የሚችለውን ኪሳራ እንዲቋቋሙም ጭምር ማድረግ የቻለም እንደሆነ ይነሳል። ሞር የገቢ ንግድን ወይ የኢምፖርት ማርኬቱን ይጨምራል። ያ ደግሞ ሞር ኤክስፖርተሩ በቡናው ባገኘው ኪሳራ እሱን ኮምፐንሴት የሚያደርግበት አንዱ ሚንስ ስለሆነ ጥሩ እንትን ነው። ሌላ ለኤክስፖርተሩ ብቻ ሳይሆን ባንኮቹም በተለይ 20% ያለ ብዙ ከኢምፖርተሮች ጋር የመክፈል ብዙ የዶላር እጥረት ስለነበረባቸው ያ ዶላር ሞር ባንኮቹም እንዲይዙና ለኢምፖርተሮች በአግባቡ እንዲከፍል ያደርጋል። ሶ ያንን ሪሌሽንሺፕም የሚያጠነክር ይሆናል። ሌላ ኤክስፖርቱ ላይ በተለይ ቺን 2 አመት የኮንቴነር እጥረት በጣም አስቸግሮ ስለነበር አሁን በዚህ ምክንያት የኢምፖርቱ ኢንካሚንግ ኮንቴነሮች ስለሚጨምሩ ሎጂስቲኩንም ሞር ያቀላጥፋል ብዬ አስባለሁ። ሶ ሁለቱ ተመጋጋቢ ስለሆነ ኢምፖርት ኮንቴነር ሲመጣ ኤክስፖርት መናረጋውም እንትን ሎድ ስለሚጨምር በዛልክ የሎጂስቲኩንም በደንብ የሚያቀላጥፍ ይመስለኛል። በቀጣይነትም ይህንን መደላድል በመጠቀም የግብርና ምርታማነትን በማሳደግ ተወዳዳሪና ጥራት ያለው ምርት በመላክ ኢትዮጵያ ከውጭ ንግድ ከፍተኛ ምንዛሬ እንድታገኝ በትኩረት እንሰራለን ብለዋል። በሌላ በኩል ደግሞ በዚህ ጉዳይ ላይ ለጣቢያችን ማብራሪያቸውን የሰጡን የኢኮኖሚ ባለሙያ ለምርት ላኪዎች ያደገውን የውጭ ምንዛሬ ላልተገባ ተግባር እንዳይጠቀሙበት የቁጥጥር ስራው ላይ ትኩረት ሊደረግ እንደሚገባም ያነሳሉ። ነጋዴዎች ይሄ ውጭ ምንዛሬ ሲሰጣቸው በዛ ውጭ ምንዛሬ ሌላ እቃም ጥሰው እንደፈለጉ ለህዝቡ ሸጠው ትልቅ ትርፍ ሊያገኙበት የሚችሉና የቡናውን ኪሳራ የሚሸፍንላቸው ነው። ስለዚህ ማን ነው ያንንስ የሚቆጣጠረው? እነሱ ለምሳሌ ኮስሜቲክስ ሊያመጡ ይችላሉ፣ ሽቶ ምናምን ሊያመጡ ይችላሉ። እና ያንን ገንዘብ ያላቸው ሰዎች ይገዙታል። መድኃኒት ሊያመጡ ይችላሉ። ሰው ከታመመ ያለ የሌለውን ጥሪት አውጥቶ ይገዛል መድኃኒት። እና ይሄ ነገር የቁጥጥር ስርዓቱንም ሊያስቸግር የሚችል ሁኔታ ነው። የህዝብን የኑሮ ደረጃ ለማሻሻል፣ ድህነትን ለመቀነስ፣ ቁጠባና ኢንቨስትመንትን ለማበረታታት እንዲሁም ደግሞ የስራ ዕድል ለመፍጠር ታስቦ የተደረገው የገንዘብ ፖሊሲ ማሻሻያ ለረጅም ጊዜ በሀገሪቷ ህዝብ ላይ ከፍተኛ ጫና የፈጠረውን የዋጋ ንረት በወሳኝና ቀጣይነት ባለው ሁኔታ ሊቀንሱ የሚችሉ በርካታ የፖሊሲ ማሻሻያዎች እንዲደረጉና ተፈጻሚ እንዲሆኑ መንገድ የከፈተ ነው ተብሏል። እነዚህን ነገሮች ማሳካት የመንግስት ኃላፊነት ነው። የተወካዮች ምክር ቤት ፊስካል ፖሊሲ የሚባል ከታክስ ከበጀት ጋር የተያዘ እና ከመንግስት አስተዳደር ጋር የተያዘ ብዙ ስራ አላቸው። የብሔራዊ ባንክ ደግሞ የገንዘብ ፖሊሲ የሞኔተሪ ፖሊሲ የምንለውን አንዱ ዋና መሳሪያ ዋጋ ግሽበትን ለመቀነስ ሞኔተሪ ፖሊሲ የምንለው ነው። አሁን ዩናይትድ ስቴትስ 9% ደርሶ ነበር ዋጋ ግሽበቱ። ያንን እስከ 2% ድረስ ለማውረድ ጥረት እያደረጉ ነው ያሉት። 3% ደርሷል መሰለኝ አሁን። ዋናው ነገር ያደረጉት የገንዘብ ፍሰቶችን
በመቀነስ ሁለተኛ ደግሞ ባንኮች የሚበደሩበት ከማዕከላዊ ባንክ እና እነሱም የሚያበድሩበት የወለድ መጠን መጨመር ነው እና ከዜሮ ተነስቶ በኮቪድ ጊዜ እስከ 5 ድረስ ነው የደረሰው 5% አሁን ዩናይትድ ስቴትስ አውሮፓም እንደዚሁ ችግር አለባቸው እና የኛ ብሔራዊ ባንክም አሁን ዋጋ ግሽበትን እስከ በሚቀጥለው አመት 20% ለማውረድ ከዛ ደግሞ በሚቀጥለው አመት 10% ለማውረድ ነው የሚሞክረው ያለው ስለዚህ አንዱ መሰረያ ያለው የገንዘብ ፍሰትን መቀነስ ነው የገንዘብ ፍሰትን ለመቀነስ ደግሞ ባንኮች የሚሰጡትን ብድር መቀነስ ነው